እንግዲህ መጀመሪያ ፕሮጀክት ክሬት እናርግ። ኤምቲ አክቲቪቲ ፊኒሽ እናደርጋለን። ከዚህ በመቀጠል ደግሞ የምንፈልጋቸውን ፓኬጆች አፕሊኬሽናችን ላይ እንጨምራለን። ይህ ማለት RecyclerView እና Cardview የአንድሮይድ ስቱዲዮ ላይ ያሉ ፓኬጆች አይደሉም ወይም API አይደሉም። ስለዚህ እነሱን ዲፔንደንሲ ቢውልድ ግራድል ላይ መጨመር አለብን። ይህን ለማድረግ መጀመሪያ ቢውልድ ግራድልን ክሊክ እናደርጋለን። መጀመሪያ ፕሮጀክታችን ቢውልድ አድርጎ እስከሚጨርስ እንጠብቅ። እንግዲህ እንደምታዩት ፕሮጀክታችን ቢውልድ አድርጎ ጨርሷል። አሁን የምንፈልጋቸውን ፓኬጆች አፕሊኬሽናችን ላይ እንጨምራለን። እንግዲህ የአንድሮይድ ስቱዲዮ RecyclerView API እና Cardview API ወይም ፓኬጆች የሉትም። ይህን ለማድረግ ቢውልድ ግራድል የሚለውን ክሊክ እናደርግና ቢውልድ ግራድል እና ሞጁል አፕ የሚለውን ነው ክሊክ የምናደርገው። ከዛ እዚህ ከስር ይሄኛውን ኮፒ እናደርግና ሁለተኛውን ላይን እዚህ ጋር ሁለት ጊዜ ፔስት እናደርገው። ከዛ ስሙን እንቀይረው። ይህንን RecyclerView እንበለው። የቀረውን እንዳለን ተው። ይህን ደግሞ Cardview እንበለው። የቀረውን እንዳለን ተው። ከዛ ፕሮጀክታችንን ከእንደገና ሲንክ እናድርገው። ፕሮጀክታችን ሲንክ አድርገው ሲጨርስ ለዚህ ፕሮጀክት እንግዲህ RecyclerView መጀመሪያ እንዳልነው የሚያሳየው የተለያዩ አይተሞችን ሊስት ነው። ለዚህ ፕሮጀክት እኔ የማደርገው እያንዳንዱ ሊስት ላይ አንድ ፒክቸር የፒክቸሩን ምንነት ወይም ዲስክሪፕሽን ከስርና ሌላም ፖይንቶች ነው የምጨምረው። ስለዚህ ለዚህ ፒክቸር እፈልጋለሁ። ዳታውን እኔ ራሴ ነኝ ጀነሬት የማደርገው። ሌላ ጊዜ ዳታው ከስልካችን SQLite ዴታቤዝ ሊመጣ ይችላል፣ ወይም ከኦንላይን ሊመጣ ከኢንተርኔት ሊመጣ ይችላል። ግን ለዚህ ሲምፕል ዴታ እኔ ራሴ ጀነሬት ስለማድረግ ይህንን ፒክቸር ከኦንላይን ወይም ከኢንተርኔት ዳውንሎድ አድርግ ያለው እና እነዚህ ፒክቸሮች ፕሮጀክት ውስጥ ሴቭ አደርጋለሁ። ሴቭ የማደርገው መጀመሪያ ጃቫ የሚለውን ክሊክ እናርግ ነው፣ ሪሶርስን ክሊክ እናርግ። ድሮብል ፎልደር ላይ ነው ፔስት የምናደርገው። ፔስት እናደርገው እንደዚህ ድሮብል የሚለው ነው ሴሌክት የምናደርገው። ኦኬ። ከዛ እንደምታዩት 1 2 3 5 ኢሜጆች ጨምር ያለው። ከዚህ ቀጥለን ዴታውን ጀነሬት እናርግ። ይህን ለማድረግ የምንመጣው መጀመሪያ ሜን አክቲቪቲ ዳት ጃቫ ክላስ ላይ ነው። ሜን አክቲቪቲ ዳት ጃቫ ክላስ ላይ ሄደን አሬይ ሊስት ቫሪያብል ክሬት እናደርጋለን። ፕራይቬት ነው። አሬይ ሊስት እና ይህ አሬይ ሊስት ራሱን የቻለ ታይፕ ይወስዳል። ይህ ታይፕ እኔ ክሬት አላደረኩትም፣ ግን የታይፑ ስም ጀበና ነው። ጀበናን ክሬት እናደርገዋለን ከዚህ ቀጥለን። ከዛ የአሬይ ሊስቱን ስም ጀበና እንበለው። ይህን ካደረግን በኋላ መጀመሪያ ይህንን ክላስ ወይም ታይፕ ክሬት እናርግ። ሶ እዚህ ጋር እንመጣና
ኒው ጃቫ ክላስ ክሬት እናደርጋለን። ስሙን ጀበና እንበለው። ፐብሊክ ነን ኦኬ። ከዛ ኦኬ እንበል። ይህንን ፓኬጅ እዚህ ፓኬጅ ውስጥ እንክተተው። የመጀመሪያው ላይ ሪፋክተር። ከዛ ምን ያስፈልገናል እንግዲህ እንዳልኩት ኢሜጅ አለ። ፕራይቬት ኢሜጅ ኢንት ኢሜጅ ኢንት የሆነበት ምክንያት ሬፈረንስ ስለሆነ ነው። ከዛ በኋላ ፕራይቬት ስትሪንግ ዲስክሪፕሽን DESCS ነው። ፕራይቬት ስትሪንግ ፕራይስ። እነዚህ ሶስት ቫሪያብሎች ያስፈልጉናል። ከዛ በኋላ ኮንስትራክተር ይፈልጋል የክላስ። ይህን ለማድረግ ጀነሬት የሚለውን ክሊክ እናርግና ኮንስትራክተር፣ ከዛ ሶስቱንም ሰሌክት እናርግ። ኦኬ እንበል። ከዛ ጌተር ሜተድ ያስፈልገናል። ይህንን ለማድረግ ጀነሬት ጌተር፣ ሶስቱንም ሰሌክት እናርግ። ኦኬ አሁን ክላሳችንን ክሬት አድርገናል። ወደ ሜን አክቲቪቲ እንመለስና እዚህ ጋር ኢምፖርት እናርግ። ይህን ለማድረግ ኮንትሮል ኢንተር ነው አልት ኢንተር። ይህንን ካረግን በኋላ ከዚህ ቀጥለን የሪሳይክለር ቪውን እያንዳንዱን ሊስት አይተም ሌይአውት ዲዛይን እናደርጋለን። ይህ ለማድረግ ሌይአውት የሚለው ፎልደር ላይ እንመጣና እነዚህም በሙሉ እንዝጋቸው። ላሁን እዚህ ጋር ኒው ሌይአውት ሪሶርስ ፋይል የሚለው ክሊክ እናደርግና ሌይአውት ክሬት እናደርጋለን። ስሙንም ምን እንበለው ጀበና ሌይአውት እንበለው። ከዛ ሩት ኤሌመንቱን ወደ ካርድቪው እንቀይረው፣ ይሄ መጀመሪያ የሚመጣውን። ከዛ ኦኬ እንበል። እንግዲህ እንደምታዩት ሌይአውት ክሬት ተደርጎልናል። እና እኔ አሁን ማድረግ የምፈልገው ምንድን ነው ሌይአውቱን ዲዛይን ስናደርገው አንድ ጊዜ ፔይንትን እንክፈትና ይህ ስልካችን ነው እንበል። ከዛ እዚህ ጋር የተለያዩ የሪሳይክለር ቪው ነው እንበል እና እዚህ ጋር ሊስቶች አሉ። ይህን ይመስላሉ እና ወደ ታች ወደ ላይ ነው ስክሮል የምናደርገው። ለምሳሌ 3 ሊስቶች አሉ። እያንዳንዱ ሊስት እዚህ ጋር ፒክቸር አለው። እዚህ ጋር ፒክቸሩም እንደሆነ ይነግረናል። እዚህ ጋር ደግሞ ዋጋ። ለምሳሌ አሁን እኔ ፒክቸሮች ምንድን ናቸው? ጀበናዎች ናቸው። ይህ ጀበናው ምን አይነት እንደሆነ ዲስክሪፕሽን እዚህ ጋር አለ። ከዛ የጀበናውን ዋጋ እዚህ ጋር ይነግረናል። ይህን ነው ዲዛይን የምናደርገው ጀበና ሌይአውት ላይ። አንድ ብቻ ነው ዲዛይን የምናደርገው፣ ያንን እየደጋገምን ነው የምንጠቀመው። ስለዚህ